ሰነበታችሁ እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ አንደኛ ተሰሎንቄ ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስድስተኛውን ቀን ትምህርት እንጀምራለን መጀመሪያዊቱ የሐዋርያዊ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ አንድ ከቁጥር ስድስት ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ እኛንና ጌታን የምትመስሉ ሆናችሁ ስለዚህም በመቄዶንያ በአካያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማምና ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎቹ ፈጣሪ እናመሰግንሃለን ከተመረጡት ይልቅ የተመረጥክ፣ ከከበሩት ይልቅ የከበርክ ከፍ ካሉት ይልቅ ከፍ ያልክ ከተወደሱት ይልቅ የተወደስክ ከተደነቁት በላይም የተደነቅ እግዚአብሔር ውበትህ አይጠገብምና ውበትህም ከሰው ልጆች ይልቅ በፍቅር ገናና ነውና እናመሰግንሃለን የተወደድከ አምላክ እግዚአብሔር ሆይ ድሀ ባለጠጋ ሀብታም ድሀ ነጭ ጥቁር ሳትል ሁሉን የምትወድ የሕፃናት አፍቃሪ የአረጋውያን አፍቃሪ ማንም ይባክን ህብ ዘንድ የማትሻ እግዚአብሔር በስምህ የጠራህን በመዝገብህ ያሰፈርከን እያንዳንዳችንን በየስማችን የምታውቀን የምትንከባከበን ከማይፀን እስከዚች ቀን ድረስ በቸር የመራህን መሸከም የማይታክት መስጠት የማይዝል እግዚአብሔር በእውነት እናመሰግንሃለን ስለ ቸርነት ስለ ምህረት ታላቅነት ምኞታችን ብዙ ቢሆንም አንተ ግን መንግስትህን ስለተመኘህልን ሀሳባችን እልፍ ቢሆንም በአንተ ሀሳብ እንጸና ዘንድ ዘወትር ከራሳችን ስለምትገላግለን ስለምትታገልልን እናመሰግንሃለን ተወዳጅ እግዚአብሔር ሆይ በእውነት አንተን የምንመስልህ ልጆች እንድንሆን ለጌታችን ምንገዛ ታማኝ ሎሊዎችም ለመሆን እንድንበቃ ጸጋ ያግዘን ሰውን የምትወድ ጌታ ሆይ አንተ ሁሉን የምትወድ አንተ ለሁሉ ያለ አድልኦ ቸርነትህን የምትሰጥ አምላክንህና እኛም ባሪያዎች ሁሉን በሚጠቀልለው ድንበር በሌለው ፍቅር እንገለጽ ዘንድ ጸጋህን አብዛለን ከአንተ ርቀው ለሚኖሩ ህዝቦች ምህረት እንድታደርግ ከአሚነ ስላሴ የራቁትን ወደ አሚነ ስላሴ እንድትመልስልን ከልጅነት ርቀው ያሉትን በልጅነት ጸጋ እንድታከብርልን እኛንም በሰጠህን አገልግሎት በሰጠህን ፍቅር በሰጠህን ጸጋ በሰጠህን ቤተ ክርስቲያን ለመጽናት እንድታበቃና ቤቱን እንጠይቃለን ተወዳጅ አምላክ እግዚአብሔር ሆይ ስለ ሸርነትህ የበላዮች ለበታች የሚያዝኑበት የበታቾች ለበላይ የሚታዘዙበት የመቀባበል ዘመን እንዲሆን አቤቱን ጠይቀሃለን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገባሃል ቅዱሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም አለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን አንደኛ ተሰሎንቄን እያጠናን ነው ያለ ነው አንደኛ ተሰሎንቄ ልባቸው በሀዘን ለተሰበረባቸው ተስፋቸው አልታይ እያለ ላስቸገራቸው የተጻፈ መልእክት ነው ሐዋርያው ቅዱስ ጳውሎስ ይህንን መልእክት በሚጽፍበት ጊዜ ይታዩት የነበሩት የተሰሎንቄ ምእመናን ናቸው የሚያጽፈው መንፈስ ቅዱስ ግን እኛን እያየ ነበረ ሺ ዘመናቶች የእግዚአብሔርን እውነት ሊያደበዝዙት አይችሉም ዘመናት በገፉ ቁጥር የእግዚአብሔር እውነት እየገነነ ይመጣል እግዚአብሔር የዘመናት አጋዥነት የማያስፈልገው በራሱ ዘላለማዊ የሆነ አምላክ ነው እግዚአብሔር አምላክ ተስፋን የሚሰጥ አምላክ ነው ለተስፋው ፍጻሜም በእኛ የማይደገፍ አምላክ ነው እግዚአብሔር ተስፋን የሚፈጽመው ይሉኝታን ፈርቶ አይደለም እግዚአብሔር ተስፋን የሚፈጽመው ትዝብትንም ታሳቢ አድርጎ አይደለም እግዚአብሔር የተስፋ አምላክ ነው ተስፋን ለመፈጸም ግድ የሚለው የገዛ ታማኝነቱ ነው የተሰሎንቄ ምእመናን ወንጌልን በጳውሎስ እጅ ተቀበሉ እንጂ የጠራቸው እግዚአብሔር ነው በቤተ ክርስቲያን ውስጥ የምንጸናው ለአገልጋዮች ብለን አይደለም መጽናታችን ምንም እንኳን ለአገልጋዮች ደስታ ቢሆንም እምንጸናው ግን ለጠራን እግዚአብሔር ታማኝ በመሆን ነው በወታደር ቤት የሚባል ነገር አለ ተመልከት አላማህን ተከተል አለቃህን ነው ስለዚህ መጀመሪያ አላማውን ይመለከታል በአላማው መሰረት አለቃውን ይከተላል መመልከት ቀጥሎ ደግሞ መከተል አላማችን እግዚአብሔር ነው አላማችን ከእግዚአብሔር ጋራ መገናኘት ነው አላማችን ለዘላለም ከእግዚአብሔር ጋራ መኖር ነው እሱን መመልከት አለብን በሱ መሰረት ደግሞ አገልጋዮቻችንን መከተል አለብን መታዘዝ አለብን ምክንያቱም የማይታየው እግዚአብሔር በቤተ የሚታዩ አገልጋዮችን ሰይሟልና ቤተ ክርስቲያን የምንላት የምትታየው ቤተ ክርስቲያን የማትታየዋ ቤተ ክርስቲያን ነች በምትታየዋ ቤተ ክርስቲያን በማትታየዋን ቤተ ክርስቲያን ጌታ የሆነው አንድ ክርስቶስ ብቻ ነው በምትታየው ቤተ ክርስቲያን ውስጥ የማይታየው ጌታ በሚታዩ አገልጋዮች በኩል ምእመናንን ይባርካል ያጽናናል ያረጋጋል ይመራል፣ የቀኙን ጎዳና ያሳያል የተሰሎንቄ ምእመናን ለክርስቲያን ሞት ጠረፉ አለመሆኑን ሊያውቁ ይገባቸዋል ስለዚህም ይሄ መልእክት ተጽፎላቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ሞትንም ድል በመንሳቱ ለሚያምኑት ሁሉ ሞትን የልደት ቀናቸው አድርጎታል ሞት ለክርስቲያን ድንበሩ አይደለም ሞት ለክርስቲያን የህልውና መቋጫም አይደለም ሞት ለክርስቲያን የኑሮ ለውጥ ነው ለሚታየው አለም ይኖር የነበረው ለማይታየው ጌታ መኖር ሲጀምር እርሱ ሞት ይባላል የተሰሎኒቄ ምእመናን ወገኖቻቸው የቅርብ ወዳጆቻቸው ዘመዶቻቸው ስለ ክርስቶስ ሲሰየፉ በአይናቸው አይተዋል ክርስትና የተመሰረተው መስቀል ላይ በመሆኑ አደጋ ያጣው መስቀለኛ መንገድ ላይ አደጋ እንደሚበዛ በመስቀል የተመሰረተው ክርስትና ላይ አደጋ ይበዛል የምትጓዝበት መንገድ ምንም ፈተና የሌለው ከሆነ አባቶች ያልሄዱበት መንገድ ነውና እንደገና ገምግመው ይባላል እውነተኛው ክርስቶስ ምልክቱ መስቀል ነው እውነተኛው ክርስቶስ ምልክቱ ችንካር ነው ብዙዎች ወደዚህ ዓለም እኛ ክርስቶስ ነን ብለው መጥተዋል ግባቸው ምን ስንል በክርስቶስ ለመክበር ነው ባለጠጋ ለመሆን ነው ሀያል ለመሆን ነው ለመንገስ ነው ክርስቶስ ብቻ ወደዚህ አለም ለመሞት መጥቷል ሁላችንም መኖርን ዓላማ አድርገን ተወልደናል መሞትን ዓላማ አድርጎ የተወለደው የናዝሬቱ ጌታ ኢየሱስ ክርስቶስ ብቻ ነው ክብር ምስጋና ለእርሱ ይሁን የተሰሎንቄ ምእመናን በተስፋ መጽናት አለባቸው በራሱ ተስፋ የሰጠ እግዚአብሔር ተስፋንም የሚፈጽመው በራሱ ጊዜ ነው ከእግዚአብሔር ጋር መንገድ ከምንተላለፍባቸው እውነቶች አንዱ በኛ የጊዜ ሰንጠረዥ ውስጥ እግዚአብሔርን ካልገባ ብለን ግድ ስንለው ነው እግዚአብሔር በራሱ ጊዜ ይፈርዳል እግዚአብሔር በራሱ ጊዜ ተስፋ ይፈጽማል እግዚአብሔር በራሱ ጊዜ ስብራትን ይጠግናል እግዚአብሔር በራሱ ጊዜ ለተጎዱት መድኃኒትን ያደርጋል አንድ ነገር ማመን አለብን የምንወዳቸውን ከኛ በላይ እግዚአብሔር ይወዳቸዋል እግዚአብሔር የሚወዳቸው መጥላት ስለማይችል ሳይሆን እግዚአብሔር በእርግጥም አፍቃሪ ስለሆነ ነው እየበደላችኋት እናታችሁ የምትወዳችሁ መጥላት ስላቃታት ነው አንጀቷ ቢጸናላት ትለምናለች እግዚአብሔር የሚወደን መጥላት ስላልቻለ አይደለም እግዚአብሔር ፍቅር ስለሆነ ነው አዎ እግዚአብሔር ተስፋን ይፈጽማል ግን በራሱ ጊዜ አማኞች ሁሉ በዚህ ዘመንም እግዚአብሔር እንደሚፈርድ ያምናሉ በነሱ ጊዜ ስላልፈረደ ግን ይቀየማሉ እግዚአብሔር ይህንን አለም ያለ አማካሪ እንደፈጠረው ይህንን አለም ያለ አማካሪ ይመራዋል ባሻው ጊዜ ሰማይና ምድር ካለመኖር ወደ መኖር ይምጡ አለ ባሻው ጊዜ ደግሞ ያሳልፋቸዋል ይህን ሁሉ ሀብትና ንብረት ሲያመጣው ኬታ መጣው አልተባለም ይህን ሁሉ ሀብትና ንብረት ሲያሳልፈው እግዚአብሔር ክስረት አይገጥመውም። ለባህሪው መመርመር የሌለበት የኛ አምላክ በኛ ደረጃ ዝቅ ብሎ ያነጋገረን የኛ አምላክ ክብር ምስጋና ለእርሱ ይሁን የገለጸልን ስሙ! ለእኛ ወቅታዊ ጉዳይ ለእኛ ስብራት ለእኛ ዘላቂ ጥያቄ መልስ በሚሆን ስም ነው የተገለጠው እግዚአብሔር እግዚአብሔር የሆነውን ያህል ለእኛ አልተገለጠም እግዚአብሔር እግዚአብሔር የሆነውን ያህል እኛ አላወቅ ነው በምድር ላይ ካሉት ከአሸዋ ቁጥሮች አንዲቷን የምታህል እውቀት ነው ስለ እግዚአብሔር ያለን። በምድር ላይ ካሉት የውቅያኖስ ውሃዎች የአንዷን ጠብታ ያህል ነው ስለ እግዚአብሔር ያለን እውቀት እንኳንኛ ደርሶ ተመላሾች እንኳንኛ ግለን የምንበርደው እንኳንኛ ሰብከን የምንክደው አይደለም ከተፈጠሩ ቀን ጀምሮ እስከዚች ቅጽበት ድረስ ምስጋና ያላቋረጡ ቅዱሳን መላይክት የልኩን ያህል አላመሰገኑትም የእግዚአብሔርነቱን ያህል አላወቁትም ቅዱስ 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 ብለው ይሰግዳሉ እርሱን በልዩ ጠባዩ እያዩ ሰግደው ቀና ሲሉ እግዚአብሔር አሁንም ሌላ ነው አሁንም ቅዱስ ቅዱስ እያሉ ይሰግዳሉ እግዚአብሔርን ሳይለምዱት ዘላለም ይጠፋል ወደዛኛው ዓለም የምንሄደው ታውቆ የማይጨረሰውን እግዚአብሔርን ለማወቅ እዚ መምህራን በሚስሉልን የቃላት ስዕል እግዚአብሔርን ለማየት እንጨነቃለን በሰማይ እግዚአብሔርን እያየን እንማረዋለን ክብር ምስጋና ለርስ ይሆን ስለ ተስፋ ባለፈው ስላነሳ እንትን ቤተ ኢሳያስ ምዕራፍ አርባ ቁጥር 29 ላይ ያለውን እስቲ እንድገመው ለደካማ ሀይልን ይሰጣል ጉልበት ለሌለውም ብርታትን ይጨምራል የሚደንቅ ነው ለደካማ ኃይል ይሰጣል በሰው ዓለም ውስጥ ደካማውን ማድከም ነው የወደቀ ዛፍ ምሳር ይበዛበታል እንደሚባለው ደካማው ላይ ድካም ይታወጃል እንጂ ብርታት የሚሆን ድምፅ አይሰማም ዛሬ አንድ ዜና ሁላችሁ ያያችሁ ይመስለኛል ነገስታት ሲያስነጥሱ ነው ዜና ማለት ሲጎርሱ ነው ዜና ማለት የዚህ ዓለም ዜና ይሄው ነው የጥቂት ሰዎች ታሪክ የጥቂት ሰዎች ውሎ ነው ታዲያ ከ200 ነው ከ መቶ በላይ ወታደር መርቀው የዋሉት የአሜሪካው ፕሬዚዳንት ያን ሁሉ ቆሞ መመረቃቸው በዚህ ዕድሜያቸው ዜና አልሆነም ድንቅፍ ብሏቸው ወድቀው ግን አለም ሁሉ እያወራ ነው ስትወድቁ ዜና ናችሁ ስትመርቁ ስትሰሩ ግን ትረሳላችሁ አንድ ሺ ቃላት የሚያጽናና ብትናገሩ ማንም ልብ አይለው አንዲት ነቁጥ ስትሳሳቱ ግን ሁሉም ሰው ያለውን መሳሪያ ይዞ ይቆማል እግዚአብሔር ግን ለደካማ ይሰጣል። የደካሞች እውነተኛ አድራሻቸው እግዚአብሔር ነው እውነተኛ አድራሻቸውን ስተው ሰዎች ጋር ስለሚሄዱ ከደከሙት በላይ ይደክማሉ ደካማ ኃይልን ይሰጣል እግዚአብሔር የሚሰጠው ኃይል ስጦታ ነው ባርኮት ነው እግዚአብሔር ቁሙ ሲለን አለመቆም አንችልም በርቱ ሲለን አለመበርታት አንችልም የእግዚአብሔር የትእዛዝ ቃል ደካማውን ያቆማል ለደካማ ኃይልም ይሰጣል ለዚህ ነው ነቢዩ በዚህ የእግዚአብሔር ደግነት ተጽናንቶ ጠላት ይሆን ደስ አይበልሽ በወድቅነት ሳለው በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል ለጠላቱ መርዶ እየነገረ ያለው ባለው ነባራዊ እውነት አይደለም ነባራዊ እውነታ የጨለማ ዋሻ ነው ነባራዊ ሁኔታ ውድቀት ነው እግዚአብሔር በእርሱ ላይ በሚያደርገው ታላቅነት እግዚአብሔር በሚሰጠው ኃይል ፎከረ ለዘመናት ሁሉ ፉከራን የምናቀው ከፅንፍ እስከ ከመድረክ እስከ መድረክ እየተወራጩ ነው ወድቆ የፎከረ ነብዩ ብቻ ነው እግዚአብሔር ያለው ወድቆም ይፎከራል ደክመውም ያሸንፉ ነበር ይላል መጽሐፍ በመሳፍንት ምዕራፍ ስምንት ደክመውም ያሳድዱ ነበረ ደክመናል ግን ብዙዎችን በጸሎ ረርተን ይሆናል ደክመናል ብዙዎችን በማጽናናት አቁመን ይሆናል ደክመናል ብዙዎችን በአገልግሎት ለትንሳ አብቅተን ይሆናል እሱ ለደካማ ኃይልን ይሰጣል እንደውም እግዚአብሔር የሚመቸው ከኛ ጋር ጤናማ ግንኙነት የሚያደርገው ደክመን ሲያገኘን ነው ያን ቀን እጅ እንሰጣለን እሱ ሲሸነፉለት ይሸነፋል ለደካማ ኃይልን ይሰጣል ጉልበት ለሌለውም ብርታትን ይጨምራል አንዳንድ ሰው በተፈጥሮ ደካማ ነው አስተዳደጉ በቂ የሆነ ነገር ባለማግኘቱ በአካልም በስነ ልቡናም ደካማ ሊሆን ይችላል ስለዚህ ጉልበት የለውም ሰርቶም አልሰራም ይዝላል እግዚአብሔር ግን ጉልበት ለሌለው ብርታት ይጨምራል ክብር ምስጋና ለርሱ ይሁን እግዚአብሔር የጠየቀን ነገር ይኸው ነው ማንነታችሁን ስጡኝና ማንነት የለስጣችሁን ያለን እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ እኔም አሳርፋችኋለሁ ዛሬ የከበደን ትልቁ ሸክማችን ራሳችን ነው ዛሬ የከበደን ትልቁ ሸክማችን ምኞታችን ነው እናንት ደቃሞች ሸክማቸው የከበደ ሁሉ ወደ እኔ ነው ይላ ላሉ ቄሱ ሲያስተምሩ ሚስቱን ተሸክሞ መጣና አባ ተቀበሉኛ አለ ምን ነው እናንት ደካሞች ሸክማቸው የከበደ ሁሉ ብለው የለም ወይ የእኔ የከበደችኝ እሷን ይተረከቡኛ ትልቁ ሸክማችን ራሳችን ነው ውስጠኛው መንፈሳችን ከሞተ ሬሳ ይዘን ነው የምንንቀሳቀሰው ውስጠኛው ማንነታችን ከሞተ ሬሳ ይዘን ነው የምናወራው የምናልመው የምናቅደው የምንራመደው የምንዘራው የምናጭደው ጉልበት ለሌለው እሱ ምን ይጨምራል ብርታት ይጨምራል ብላቴኖች ይደክማሉ ይታክቱማል ጎበዛዙቱን ፈጽመው ይወድቃሉ መቼም ህፃናት የሚንቀሳቀሱትን የሚሮጡትን ያህል ልክ እንደነሱ ብንሮጥ በእለት እንሞታለን ግን ብላቴኖችም ይደክማሉ ይደክማሉ ጎበዞችም ወጣቶችም ይወድቃሉ ዛሬ በሶስት እግር የሚሄደውን ሽማግሌ ብታዩት እየነጠረ የሚሄድ ወጣት ነበረ ዛሬ ለመጉረስ የሚንቀጠቀጠው ክንዱም አይመከት ወጣት ነበረ ጉብዝናም ታሪክ ይሆናል እግዚአብሔርን በመተማመን የሚጠባበቁ ግን ይላቸውን ያድሳሉ እግዚአብሔርን ተስፋ የሚያደርጉ ሀይላቸውን ያድሳሉ እግዚአብሔር ከብላቴናነት ትጋት እግዚአብሔር ከጉብዝና ሀይል በላይ ነው እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ኃይላችን ተሟጦ ከሆነ የምንጠባበቀው ማንን ነው ማንን ነው የምንጠባበቀው እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ሮጦ መታከት ሄዶ መድከም ወግ ነው ህግም ነው እግዚአብሔርን በመተማመን የሚጠባበቁ ግን እነሱ ሮጠው አይደክሙም ሄደው አይዝሉም ተስፋችን እየዛለ ነው ተስፋ ያደረግነው ነው ማንን ነው ለመሮጥ ደክሞናል ለመራመድ ደክሞናል ለማገልገል ደክሞናል ለማጽናናት ደክሞናል ለማምለክ ደክሞናል ተስፋ ያደረግ ነው ማንን ነው እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ አዎ በታዳሽ ኃይል ውስጥ መኖር ትፈልጋላችሁ እግዚአብሔርን ተስፋ አድርጉ የተሰሎንቄ ሰዎች በተስፋ እንዲጸኑ ሐዋርያው ግድ ይላቸዋል ከቁጥር ስድስት እንጀምራለን አንደኛ ተሰሎንቄ ምዕራፍ አንድ ቁጥር ስድስት ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ እኛንና ጌታን የምትመስሉ ሆናችሁ ይላል ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ ወንጌል ዋጋ ያስከፍላል ወንጌል ዋጋ ያስከፍላል ስንል የሚሰብከውንም የሚሰበከውንም ዋጋ ያስከፍላል አጣመን ብናወራ አቃንተው የሚሰሙን ሰዎች የተቃናውን ወንጌል ስናወራ አጣመኑ የሚሰሙት ወንጌል ዋጋ ያስከፍላል ብላቴን ጌታ ህሩ የወልደ ስላሴ በጻፉት መጽሐፋቸው ላይ ስለ ወንጌል እንዲህ ብለው አዚመዋል ይዤሽ ወደ ሰማይ ይዤሽ ወደ ሰማይ አንቺ አጋዳይ ብለዋል ወንጌል ታጋድላለች ወንጌል ደም ታቃባለች ወንጌል ወዳጅን ጠላት ታደርጋለች ወንጌል ቤተሰባችን ዘመዶቻችን ምናችሁ ላፈር የሚሉን ሰዎች ከቤታቸውን እንድንወጣ ደጃቸውን እንዲቆልፉብን ታደርጋለች እጅግ የምትወዱት ነገር ዋጋ የከፈላችሁበት ነገር ነው እግዚአብሔር እንድትወዱት በቀላሉ እንዳትጥሉት የሚፈልገውን ነገር ዋጋ እንድትከፍሉበት ያደርጋል ዋጋ የከፈልንበትን ነገር እንሳሳለታለን ስለ ወንጌል መከራ ተቀብለናል ወይስ መከራ ቀብለናል ለብዙ ዘመናት ወንንጌል በማያምኑ ወንንጌል በኦሪት ጠበቆች ወንንጌል በጣዖታውያን ወንጌል በፈላስፎች ተገፍታለች ወንጌል በክርስቲያን ከተገፋች ግን አደጋ ነው ቤተ ክርስቲያን ከቤተ ክርስቲያን ከተሰደደች አደጋ ነው አማኝ በአማኝ ከተወጋ አደጋ ነው የተሰሎንቄ ምእመናን ቃሉን በብዙ መከራ ነው የተቀበሉት እዚህ ጋ ሲዘምሩ እዚያ ጋ ብዙ የወገኖቻቸውን ሬሳ ያዩ ነበረ እዚህ ጋ ሲሰብኩ እዚያ ጋር ብዙ ወገኖቻቸው በጦር ሲወጉ ያዩ ነበረ በዋጋ እዚህ የደረሰው ወንጌል ያለ ዋጋ ወደ ቀጣዩ ትውልድ አይደርስም በብዙ መከራ ነው የሚለው በጥቂትም አይደለም ያለ ምንም ትግልም አይደለም በብዙ መከራ ወንጌልን የተቀበሉ ናቸው የቆሎ ተማሪዎችና የአይስክሬም ተማሪዎች መቼም ጥርሳቸው እንኳ ልዩነት አለው የምቾቶቹ ፍርስርስ ነው የሚለው የትግሉ ደግሞ ያበራል የሚያበሩ ክርስቲያኖች በመከራ ውስጥ የሚያልፉ ናቸው ወርቅ እሳት ካልገጠመው አፈር ሆኖ ይቀራል እሳት ሲገጥመው ከአፈር ተለይቶ በነገስታት አናት ላይ ዘውድ ሆኖ ይቀመጣል መከራ ከፍ የሚያደርገን በነገስታት አናት ላይ ዘውድ አድርጎ የሚያስቀምጠን ነው ወደ ላይ የምትወጡት ወደ ታች በተጨቆናችሁት መጠን ነው ቀስቱ ወደ ፊት የሚወረወረው ወደኋላ በተወደረው መጠን ነው ከፍ ለማለት ህጉ ዝቅ ማለት ነው ለመክበር ህጉ መዋረድ ነው ለማበብ ህጉ መክሰም ነው አዎ ክርስቶስ የባህሬ አምላክ ክርስቶስ የጌቶች ጌታ መሆኑን የምንጽፈው በብዕር አይደለም በደማችን ነው ዛሬ የሚቀለድበት ክርስትና የእንባ ዋጋ የደም ዋጋ የተከፈለበት ነው እናንተ ከጊዜ ጋራ ተወራርዳችሁ እግዚአብሔርን ማመለካከቷቸዋል አባቶቻችሁ በአንገት ተወራርደው ነው እግዚአብሔርን ያመለኩት እነርሱ መሞት አልቸገራቸውም ቅዱሳን አባቶቻችን ለእግዚአብሔር መሞት አልቸገራቸውም እንደውም እንደ እድል ቆጥረውታል እኛ ለእግዚአብሔር ለመኖር ተቸግረናል የተወለወለ ወንበር ላይ ተቀምጦ ለመማር ተቸግረናል በረፍት ካላችሁ ስለ እናንተ የሚታገሉ ሰዎች ስላሉ ነው ከበደል በኋላ ህይወት ያለ ቤዝ አልቆመ ስጋ ወዳለው የምትሉ ከሆነ እናንተ ስጋ እንድትበሉ የሞተ እንስሳ አለ አትክልቱ የሚያጠገባችሁ ስለተቆረጠ ነው ተቆርጠው ያጠግቧችሁ ሞተው ያኖሯችሁ ዛሬም አሉ አንዳንዶች ሻማ ሆነው ለሺዎች ካበሩ ሺዎች ሻማ ቢሆኑ ለሚሊዮኖች ያበራሉ ወገኖቼ ምን ባህላችን ሆነ ምናገባኝ አገባኝ ኑሯችን ሆነ ይሄንን ወንጌል ላይ ደገምነው ክርስቶስ ለማንም በፐርሰንት አለሞተ እያንዳንዱ ክርስቲያን ምስክር ነው ከዘላለም ሞት ወይም ከሞት ፊት የምናመልጠው በመጨረሻው ቀን ክርስቶስ እሱ የኔ ነው ብሎ ሲመሰክርልን ነው ያን ቀን እንዲመሰክርልን ዛሬ መመስከር አለብን ዓለም ያለ ከልካይ መርዟን እየለቀቀች ነው ያለችው ክርስቲያኖች ግን በቃላት ኢኮኖሚ ውስጥ ነው ያሉት ስለ እግዚአብሔር ላለመናገር ተጠንቅቀው ነው ያሉት ወገኖቼ በቃል የጠፋው ዓለም በቃል ነው የሚድነው ይሄ ሁሉ ትርምስ ይሄ ሁሉ እልቂት ይሄ ሁሉ መፈራረስ ይሄ ሁሉ ሆድና ጀርባ መሆን ቃላት የወለደው ነው እሚድ በወንጌል ቃል ነው ብዙ መከራ ወንጌል ማንሰብከው ለምን ነው መከራ ስለምንሰቀቅ ነው ቤተኛውም ስልጡን አገር ላይ ወንጌል ዋጋ ያስከፍላል ቤተኛውም ስልጡን ዘመን ላይ ወንጌል ዋጋ ያስከፍላል በብዙ መከራ ወደ እግዚአብሔር መንግስት ገባ ዘንድ ያሉት እኛ ብንሆን ደግሞ በብዙ መኪና ነበር የምንለው በብዙ ወርቅ ነበር የምንለው ነው ፈላስፎች በፍልስፍና የናቁትን አለም እኛ በአማኝነት መናቅ አልቻል ነው ብዙ ፈላስፎች ድህነትን ነው መርጠ የኖሩት ከነገስታት ግብር ይልቅ ከውሻ ጋራ እየተሻሙ መብላትን ነው የመረጡት አለምን ለመናቅ አማኝ መሆን አያስፈልግም ጥሩ ፈላስፋ መሆንም በቂ ነው አለምን ለመናቅ አጠገባችን የረገፉት ሰዎችን ማየት በቂ ነው ዓለምን ለመናቅ ወረቷን ማጥናት በቂ ነው ዓለምን ለመናቅ ትላንት የገዙ ሰዎች ዛሬ ወህኒ ቤት ወድቀው ማየታችን በቂ ነው ዓለምን ለመናቅ ጎዳና የወደቁ ሊቃውንትን ማየት በቂ ነው እዚህ ጎዳናው ላይ የምታዩት ተራ ሰው እንዳይመስላችሁ እንደኛ አዳሎ መኖር ስላልቻለ ነው ከደላላዋ ዓለም ጋራ መስማማት ስላልቻለ ነው ያበዱት ሰዎች እኮ ወገኖቼ የእኛን ውሸት መቋቋም አቅቷቸው ሊሆን ይችላል እብዱ ማን ነው እግዚአብሔር ነው የሚያውቀው አለምን ለመናቅ ጥሩ ፈላስፋ መሆንም በቂ ነው እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ መከራ እየተቀበልን በራሳችን መደሰት አንችልም በፍልስፍናችንም መደሰት አንችልም በእውቀታችንም መደሰት አንችልም በመንፈስ ቅዱስ ብቻ ነው የምንደሰተው በጅራፍ ሰንበር ውስጥ ደስታን የሚሰጥ መንፈስ ቅዱስ ብቻ ነው ቅዱሳን ሐዋርያት ተገርፈው ሲወጡ ስለ ክርስቶስ መከራ ለመቀበል የተገባቸው ሆኖ ስለተገኙ በሙሉ ደስታ ከሸንጎ ደስ እያላቸው ወጡ የሚለው እጀርባቸው ላይ ልብሳቸው ተተልትሏል ከግርፋት የተነሳ ደማቸው ይዘንባል ወርቀ ዘቦ ግምጃ እንደለበሰ ካባ እንዳጠለቀ ደስ እያላቸው ወጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ከህማም በላይ የሆነውን ይቅርታ ለዓለም በመስቀል ላይ አውጇል ክፎች ክፋትን ስላቆሙ አይደለም ገና ክፋታቸውን እየቀጠሉ ነው ጎኑን የሚወጋው ቀጥሎ ነው እሱ ግን አስቀድሞ ይቅር ብሏቸዋል እነኚህ ቅዱሳን አባቶቻችን አስቀድመው በመንፈስ ቅዱስ ደስታ ነበሩና መከራውን እንቀውታል አዎ በስጋ ይቆጫል መሰደብ በስጋ ያማል ጅራፉ በስጋ ይቆጠቁጣል መገፋቱ በስጋ ለምን ያሰኛል ሁልጊዜ አንሶ መኖሩ በመንፈስ ቅዱስ ግን ደስታ ይሰጣል መንፈስ ቅዱስ ያኛውን አለም እያሳየ የዚህን አለም ጉርለት ያስረሳናል እኛንና ጌታን የምትመስሉ ሆናችሁ የጌታ መልኩ ምንድ ነው የህማም ሰው መሆን ነው የቅዱሳን መልካቸው ምንድነው በአለም ሳላችሁ መከራ አለባችሁ ነው አባቶቻችን ሁሉ መስቀል ገጠመኛቸው መስቀል ጌጣቸው አልነበረ መስቀል ህይወታቸው ነበረ መስቀልን ሲያጌጡበት ከነ መስቀላቸው ይዘፍናሉ መስቀልን ሲኖሩት ግን ለሌሎች መስዋይት ይሆናሉ መስቀል የሚበሉበት ሳይሆን የሚያበሉበት ነው መስቀል የሚደላደሉበት ሳይሆን ሌሎችን አሳፍረው ማዕበሉን የሚያሳልፉበት ነው ማዕበሉ ለእኛ ሰላሙ ለእናንተ የሚሉበት ነው በመስቀል ላይ ሰደቃ አይደለም የሚነጠፈው በመስቀል ላይ መናም አይደለም የሚቀርበው በመስቀል ላይ ራስን ብቻ መስጠት ነው ያለው ብሉ ያሉ ወዳጆች አሉን ብሉኝ ያለ ወዳጅ ግን የለንም እሱ ክርስቶስ ብቻ ነው ስጋዬን የበላ ደሜን የጠጣ እኛንና ጌታን የምትመስሉ ሆናችሁ ሆናችሁ ክርስቶስን የምንመስለው በመከራ ነው አባቶችን የምንመስለው በመከራ ነው ወገኖቼ ሰማይትነት እኛ ጋ ሲደርስ ሰማይትነት ጀመረ ብላችሁ የምታስቡ ከሆነ ወንጎች ናችሁ ሰማይትነት ከተጀመረ ቆይቷል ጎበዞቹ ቆራጦቹ የማይቀረውን ሞት ለክብር አድርገውታል ስለዚህ ዘመነ ሰማይታት እየመጣ ያለው እየመጣ ያለው የዓለም ፍልስፍና እምነትን ልዋጥህ እያለን ያለው ሰማይትነት ምንድን ነው ለሞት አልገብርም ማለት ነው ሰማይትነት ምንድን ነው ሞትን አልኖረውም ማለት ነው በእግዚአብሔር መንግስት የመጨረሻዎቹ ጀግኖች የሚገሉ ሳይሆኑ ስላመኑበት ነገር የሚሞቱ ናቸው በዓለም ላይ ብዙ ጨካኞች ሚሊዮኖችን የጨረሱ አንድ ጥይት ጠጥቶ መሞት አቅቷቸው በገዳዮቻቸው እጅ ወድቀዋል በፈራጆቻቸው እጅ ወድቀዋል በፈላጊዎቻቸው እጅ በሌሎች የጨከኑ በሚሊዮኖች የጨከኑ በራስ መጨከን አልቻሉም ክርስቲያን ብቻ ነው በራሱ የሚጨክን አዎ ስለ ወንጌልም ስለ እምነታችንም ማንንም አንገድልም ሞትን ከመጣ ግን አንሸሽም ሞት ከመጣ ግን አንበረግግም ወገኖቼ ቤተ ክርስቲያን ልጆቹ አለ ሰማይትነት ማዘጋጀት አለባት ሰማይትነትን ጠብቀው ተርላ ከሆነ ሰየው ተርላን ጠብቀው ሰማይትነት ከሆነ ግን የሚክደው ብዙ ነው ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማምና ነገር ግን ምን እንድንናገር እስከማያስፈልገን ድረስ በእግዚአብሔር ዘንድ የሚሆነው እምነታችሁ በሁሉ ስፍራ ተወርቷል መቄዶንያ ና አካያ መቄዶንያ ሰሜናዊ የግሪክ ግዛት ነው አካያ ደቡባ የግሪክ ግዛት ነው በእኛ አነጋገር ወንጌላችን ከአስመራ እስከ ቦረና ተሰምቷል ማለት ነው የተሰሎንቄ ሰዎች የሚናገረው ቃላቸው አልነበረም የተሰሎንቄ ሰዎች ይናገር የነበረው በመከራ ውስጥ የነበረው ደስታቸው ነው ከመከራ በላይ የሆነ ደስታ ከሞት በላይ የሆነ ህይወት እሱ ወንጌል ይባላል ጌታ ሲናገር በተራራራ ያለች ከተማ ልትሰወር አይቻላትም አለ ለካ እሱኛን ያስቀመጠን እከፍታ ላይ ነው አትዩኝ ብንል እንኳን እይታ ውስጥ ን ያለ ነው ክርስቲያን ምን መሆን እንዳለበት ክርስቲያን ያሉን ሰዎች ያውቃሉ የክርስቲያን መስፈርትን ደብዳቤውን ግልባጩን ለመላው ለምን ያሰራጨው መድሃን ያለም ለቡዲስቶችም አሰራጭተዋል ለሂንዶችም አሰራጭተዋል ለሙስሊሞችም አሰራጅቷል እንዴት ክርስቲያን ነኝ እያለ ይህን ያደርጋል ይላሉ አድራጊው ክርስቲያኑ እኳ አልገባው መስፈርታችን ለዓለም ተበትኗል በተራራ ላይ ነው ያለ ነው በእይታ ላይ ያለ ነው ሰካራሞች ስንሰክር ይናደዳሉ አመንዝሮች ስናመነዝር ለምን ይላሉ መስፈርታችን ለዓለም ወጥቷል እኛ የምንታይ ብቻ አይደለም በሐዋርያው አነጋገር ደግሞ የምንሰማም ቃላችን አይደለም ህይወታችን የሚሰማም ነው በዘመነ ሰማይታት አንድ ሰማይት ከአንበሳ ጋር ሲታገል አንድ ሰማይት ሰም ተነክሮ ሲለኮስ አንድ ሰማይት በፈላ ውስጥ ሲነከር በሺ የሚቆጠር ህዝብ ይጠራ ነበረ ያንን አይቶ ክርስትናን እንዲሰጋ አምኖ ደፍሮ ዘምሮ የክርስቶስን ጌትነት ተናግሮ የፈላው እሳት ውስጥ የነደደው እሳት ውስጥ የፈላው ዘይት ውስጥ የተሳለው ሰይፍ ውስጥ የተራቡ አንበሶች መካከል አማኙ ገብቶ ሲሞት ክርስቶስ አምላክ ነው ክርስቶስ አምላክ ነው እያለ እንዳያምን ለማስጠንቀቂያ የተጠራው አምኖ ያድራል እዛው ተይዞ ይቀላል እዛው ተይዞ እንዲሞት ይደረጋል ሰማዕቱ ሰማይታትን ያመርታል ሰማእቱ ሰማይታትን ያመርታል አለም የሚማረከው በስብከታችን ብቻ አይደለም በጽንአታችንም ነው ጽንአት ይሰብካል ጽንአት ጽኑ ያደርጋል ሰማይትነት ሰማይታትን ይወልዳል እነኚ ናቸው በደም የሚጠመቁ ጥምቀት አላገኙም ነገር ግን በሰማይቱ ጽናት አምነናል ሲሉ ወዲያው ይሰዋሉ ወዲያው ይገደላሉ ስለዚህ የደም ጥሙቃን ናቸው በደም የሚጠመቁ ናቸው ክብር ምስጋና ለእግዚአብሔር ይሁን የተሰሎንቄ ሰዎች እምነታቸው በሁሉ ስፍራ ተወርቶ ነበረ ምን አይነት እምነት ምን አይነት እምነት ለእግዚአብሔር የሚጸና እምነት ምን አይነት እምነት ተስፋ የሚያደርግ እምነት ምን አይነት እምነት ለሞት የሚጨክን እምነት እምነት ማለት አምናለሁ ብሎ መናገር አደለም እምነት አፍ ብቻ አይደለም ያለው እምነት አለው። እምነት እግር አለው እምነት አለው እምነት ጆሮ አለው እምነት አይናለው በዚህ ዘመን ሰይጣን ከአማኞች ያላገኘው ያልበላው አፋቸውን ብቻ ነው ሁሉ ተበልቷል እጅም እንዱሽ አይሰጥም አይንም አይቶ አይራራም የድሃን ጩኸት ጆሮ አይሰማም ደስታ አሳዳጅ ክርስትና ውስጥ ያለ ነው ክርስትናው ከመዝናኛ ተቋም የተለየ ሆኖ ሊታይ አልቻለም አልቻለም ስለዚህ እግዚአብሔር የማያስደስታቸው ከሆነ ብዙዎች ለመካድ ዝግጁ ናቸው እግዚአብሔር የማያስደስታቸው ከሆነ ብዙዎች ጭፈራ ቤት ለማደር ዝግጁ ናቸው የምናመልከው እግዚአብሔርን ነው ወይስ ደስታችንን ነው እምነታችሁ በሁሉ ስፍራ ተወርቷል የተወራው እምነታቸው በአፍ ላይ የሚነገረው አይደለም አይደለም እነሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለእናንተ ወንጌል መስበካችን ለእናንተ ክርስቶስን መተንተናችን እንዴት እንደነበረ ገዳዮች ሳይቀር የማያምኑ ሳይቀር ይናገራሉ እነኝ እኮ የነገሌ ትርፍ ናቸው እያሉ ተዚላቸዋለይ ጳውሎስ ከፊልጵስዩስ እስር ቤት አምልጦ መጥቶ እግዚአብሔር አስመልጦት መጥቶ ሰንሰረቱ የገዘገዘው እጁ ቆስሎ ሳለ እግሩ ገና እየነፈረ ሳለ ቆሞ ሲሰብካቸው ወንጌል ያቆስላል ሲል ጊዮርጊስን ወንጌል ያቆስላል ሲል ሌላ ሰማይትን ሳይሆን ወንጌል ያቆስላል ሲል እጆቹን እያሳየ ኢሳይያስን አይደለም ዮናስን አይደለም ወንጌል ያቆስላል ሲል የእግሩንባጭ እያሳየ የክርስቶስን ማየትም በአካላቸው ላይ ተሸክሞ የሚዞሩ ነበሩ እነሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና እያችሁ የበረቱ ልጆች አባቶቻቸውን በመልካም ያስነሳሉ እነ ጳውሎስ እንዳይረሱ በደግ እንዲነሱ የተሰሎንቄ አማንያን ህይወታቸው ያበራ ነበረ አለም የቃል ተጽዕኖን ሳይሆን የህይወት ተጽኖን መቋቋም አትችልም የቃል ስብከት ይከለከላል የህይወት ስብከት እንግል መከልከል አይቻልም የቃል ስብከትን ሰዎች አልሰማም ብለው ጆሮቸው ሊይዙ ይችላሉ ህይወት ሲናገር ግን አልሰማም ማለት አይቻልም ዛሬ ክርስትናው አደጋ ውስጥ የገባው ክርስቲያኖች ክርስቲያን መሆን ስላልቻሉ ነው ደግሜ ይላችኋለሁ ደግሜ በዚህ ዘመን ክርስቲያንን ክርስቲያን ከማድረግ ከሀዲን ክርስቲያን ማድረግ እየቀለለን ያለው የሚገርለው ክርስቲያኑ ነው የሚዘርፈው ክርስቲያኑ ነው ሰው ሲያነባ ክረምት የገባ ያህል የሚመስለው ክርስቲያኑ ነው የሚፈሰውን ደም ከሰፈሩ ወንዝ ለይቶ የማያየው ክርስቲያኑ ነው በእግዚአብሔር ስም መተን ነው በሰይጣን ተግባር እየኖር ያለ ነው እግዚአብሔር መግቢያችን እንጂ እግዚአብሔር መጨረሻችን ካልሆነ አሳዛኝ ነው ወገኖች አሳዛኝ ነው ለህያውና ለእውነተኛ መላእክት አገለግሉ ዘንድ ለህያው አምላክ እግዚአብሔር ተረኛ አምላክ አይደለም ህያው አምላክ ነው ሁል ጊዜ ህልውናው ጥርጥ የለበትም ነዋሪ እግዚአብሔር ነው እስትንፋሳችን የቆመችው በእርሱ ህይወተ ባህሪ ነው እግዚአብሔር አኑሮን ነው አምልኩኝ ያለው ጣዖታት ግን ለራሳቸው እንኳ ያልኖሩ ለኛ ህይወት መስጠት የማይችሉ ናቸው ጣዖታት ቅርጽ እንጂ የቅርጹ ተግባር የላቸውም የአይን ቅርጽ ያላቸው ግን አያዩም የእጅ ቅርጽ ያላቸው ግን አይቸሩም የግር ቅርጽ ያላቸው ፍጡን ረዴት አይደሉም እግዚአብሔር ህያው ነው የሚሰራ አምላክ ነው ሰትየዋቡናቸውን ሲቀዱ ሁለ ጊዜ የጃኖ ጊዜዋ ማርያም አንቺ ታቂ ያለሽ ይላሉ አሉ ጋራ እግዚአብሔር ያበቃ የሚመስላቸው ብዙ ሰዎች አሉ እግዚአብሔር ግን ያው ነው በእርግጥም ከዛ በኋላ በምድሪቱ ላይ የመጣው መከራ እስከዚህ ቀን ድረስ የሚዘገንን ነው የሚያሳቅቅ ነው ጣሊያን ቢቆይ ከዚህ በላይ ሰራ ነበረ ጠላት አስወጥተን ለህዝባችን ጠላት ነው የሆን ነው ከንጉሱ በኋላ አገሪቱ ክብር ያጣቸው በቀዳማዊ ኃይለሥላሴ ዘመን ከስልጣን እስኪወርዱ ድረስ ተማሪዎች ተልከው አገራችን እያሉ ጥለው ይመጣሉ በስደተኝነት በመጨረሻው የእድሜ ዘመናቸው በአለም ላይ ሁለት ሰዎች ናቸው የተመዘገቡት አንደኛውም አንድ አምባሳደር ጃንሆን ተቃውሞ አሜሪካ የቀሩ ናቸው ዛሬ የለኛ ስደት መገለጫችን ሆኗል ኢትዮጵያ ልጆቿ የማይቀመጡባት የምታቃጥል ምጣድ ነው የሆነችው ምድሪቱ የጋለ ነሀስ ነው የሆነችው ስለዚህ ብዙ እናቶቻችን እዛ ጋር ሁሉም ነገር ያበቃ ይመስላቸዋል እግዚአብሔር ግን ያው ነው ለእውነተኛ አምላክም ታገለግሉ ዘንድ ብዙ ሀሰተኛ አማልክታሉ አሉ ካመለካችሁት መመለክ ማይሻ የለም ዳኛውም ይሻል ጠቢቡም ይሻል አዋቂውም ይሻል እውነተኛ አምላክ ግን እግዚአብሔር ብቻ ነው ብዙ ሀሰተኛ አማልክት እግዚአብሔር ግን እውነተኛ አምላክ ነው ለህያውና ለእውነተኛው አምላክም ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጀም ዛሬ የዓለም የጤና ድርጅት ኃላፊ ቆመው አንድ ወረርሽኝ ሊመጣ ነው እየመጣ ነው ቢሉ እንጨነቃለን ከመጣውና ከሚመጡት ወረርሽኝ በላይ የሲኦል መከራ አለ በእግዚአብሔር ያላመነ በወንጌል ያላመነ የሚገባበት በዚህ ዓለም በሽታውም ጤንነቱ የሚያልፋል እማያልፋለ የሚመጣ ቁጣ አለ ወንጌል የሚሰበከው ከሚመጣው ቁጣ ከዘለዓለም ሞት ትውልድ እንዲድን ነው ከሰማይ ትጠብቁ ዘንድ ከጣዖቶቻችሁ ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉና ብዙ ጣዖቶች ያልሞሉትን የነፍስ ሸለቆ አንዱ አምላክ ሞላው ማንያን በብዙ ጣዖት የታሰሩ ነበሩ በጣም እንገረም ይሆናል አደለ በጣዖት አምላኬዎች ለአንዳንዱ ሰው ዛሬ ጎሳው ጣዖቱ ነው ለአንዳንዱ ሰው ቋንቋው ጣዖቱ ነው ለአንዳንዱ ሰው መልኩ ጣዖቱ ነው ለአንዳንዱ ሰው ዘመድ ጣዖቱ ነው ለአንዳንድ ሰው ልጁ ጣዖቱ ነው ለአንዳንዱ ሰው ገንዘብ ጣዖቱ ነው ለአንዳንዱ ሰው ትምህርት ጣዖቱ ነው ጣዎት ማለት ያኖረኛል ብለን የተደገፍነው ነገር ነው ጣዖት ቆሞ አያውቅም አይነቱ ግን ይለያያል የምንፎክርበት ገንዘብ እሱ የኪስ ጣዖት ነው ጣዖታት ሁሉ ፊት ለፊታችን ሊሆኑ ይችላሉ እግዚአብሔር ግን ውስጣችን ነው ወዳጆቻችሁ ሁሉ የምትመኩባችሁ ዘመዶቻችሁ ሁሉ እነሱ ከሚቀየሙ እግዚአብሔር ይቀየም ብላችሁ የሰገዳችሁላቸው አጠገባችሁ ሊሆኑ ይችላሉ እልባችሁ ውስጥ እግዚአብሔር ብቻ ነው ነፍስ አጠገቧ የሚሆን ሳይሆን ውስጧ የሚሆን አምላክ ትፈልጋለች እሱ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ክብር መስጋና ለርሱ ይሆን አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠን ጊዜ ስለ በጎ በረከትህ በሰማይም በምድርም ክብር ምስጋና ለአንተ ይሁን ከጣዖቶቻችን ዘወር እንል ዘንድ ጸጋህን አብዛለን ብዙ ጣዖቶች አሉብን ጌታ ሆይ አንተን የሚያስረሱ ለአንተ ጀረባ የሚያሰጡ ለአንተ ለዘብተኛ የሚያደርጉ ብዙ ጣዖቶች አሉ ጌታ አስቀምጠን የመጣ ነው ይዘን የምንዞረው ብዙ ጣዖት አለ አጠገባችን ያለ ውስጣችን የተተከለ ብዙ ጣዖት አለ ከእነዚህ ሁሉ ልታድነን የምትችል አንተ ብቻ ነ አቤት ሆይ ጣዖቶቻችንን ሁሉ ጥለን በአንተ መታመን ይሁንልን እነዚህ ዘመኖች ጌታ ሆይ በሰው ኃጢአትና በእኛ በደል ምክንያት እየመረሩ እየከፉ ነው አንተ ግን በስምህ እንድታድነን እንጸልያለን የሰው ዘር የፈጠርከው ሁሉ ጌታ ያገኘው የሚያጣውም የሚያምጥበት ዘመን ነው አቤቱ ምህረት ላክልን አቤቱ ይቅርታ አድርግልን ባስቀየምን ባሳዘን ነገር ሁሉ ጌታ ሆይ በአይነ ምህረት ተመልከተን እነሱ ሰዎች ናቸው እኔ አምላክ ነኝ እነሱ ብልሾች ናቸው እኔ ጌታ ነኝ ብለ ከእኛ ጋር ሂሳብ እንዳትተሳሰብ በቀራኒ ህማም በመስቀል በችንካርህን ለምንሃለን እህ በቀራኔዮ እህ በፈሰሰው ደምን

አቤቱ ጌታችን ሆይ ንቀልን ስላለፍ ናቸው በችግራቸው ስለተሳለቅንባቸው ስለ ድሆች ስለ መከረኞች በምድሪቱ ላይ በምጥ ስለሚኖሩ መንጋቱ ስለሚያስፈራቸው ሰዎች እንዴት ውለው እያሉ ሆን እያሉ ብርሃኑን ባልተማመኑ ሰዎች ስለነሱ አቤቱ በጨከንባቸው ጭካኔ ሁሉ ምህረት አድርግልን አቤቱ ሆይ የምድሪቱን መከራ የሰው ልጆችን መጎሳቆል ተስፋ ማጣታቸውን ሁሉ አንተ በሐዘኔታህ በመንፈስ ቅዱስ ደስታ ለውጥልን። የእኛንም ፍጻሜ እንድታሳምርልን አቤቱ እንጠይቀሃለን ሁሉጊዜ አንተን በማመን አንተን በመውደድ አጽናን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን